እሺ እኔ ነስ ተማሪዎች ምንድን ነው መጣችሁ? ደግሞ በድጋሚ ምንድን ነው ከዚህ በፊት በነበረው ቪዲዮ ያየነው ማለት ነው ኢላስቲክ ኮሊዥን ኢን ዋን ዳይሜንሽን እናያለን ብለን ነበር። ቶታሊ ስለ ኮሊዥን አየነ። ኢላስቲክ እና ኢን ኢላስቲክ ያው ጀስት አሁን ዝም ብላችሁ ኢላስቲክ ኮሊዥን የሚባል ነገር አለ፣ እዛ በኋላ ላይ ዲፈረንሽየት ታደርጋላችሁ። አሁን ኮሊዥን እናየና ኢላስቲክ ኮሊዥን የሚባል ነገር ልናይ ነው። ይህንን ነገር ያዙ፣ በደንብ መለየት አለባቸው። ኢላስቲክ እና ኢንኢላስቲክ የሚባሉ ስላሉ ማለት ነው። አሁን እኛ እያየን ያለነው ኢላስቲክ ነው። ኢላስቲክ ኮሊዥን ኢን ዋን ዳይሜንሽን በሚሆንበት ሰዓት ዋን ዳይሜንሽን ና ቱ ዳይሜንሽን። ዋን ዳይሜንሽን ማለት እንደዚህ እንደምታዩት በአንድ ፕሌን ሲሆን፣ ቱ ዳይሜንሽን ማለት ደግሞ ኤክስ እና ዋይ ወይም ደግሞ ሁለት እንትኖች ሲኖሩ ማለት ነው። እሺ አሁን በዋን ዳይሜንሽን እያወራ ነው። ይህነኛው አንድ መኪና አለ፣ ይህነኛው ዋን መኪና አለ። ሌት ሰይ የቅድሙን ኬዝ ልንወስድ ነው። እዚህ ጋር ድራይቭ የምናደርገውን ነገር በደንብ ጻፉት በትክክል ማለት ነው። እዚህ ጋር ያለው ከተጻፈ በኋላ ምንም አይነት ኬዝ ይሁን ምንም አይነት ኬዝ ይሁን ማለት ነው፣ ፈተና ቢጠይቁ ምንም አይከብዳችሁም። በቀላሉ እነዚህን እያስታወሳችሁ ማለት ነው ማስገባት ብቻ ነው የሚጠበቅባችሁ። እሺ ሌት ሰይ በዚህ ኬዝ ማለት ነው ኢላስቲክ ኮሊዥን ላይ ቪዋን ከቪቱ ይበልጣል ብለን እንስብ። ስለዚህ ሁለቱ ኮሊዥን እንደሚፈጠር እርግጠኛ ነን ማለት ነው። ያው ይሄ እንደዚህ ሆኖ ኮሊዥን እንዲፈጠር ነው ግዴታ የነኛው እዚህ ጋር መድረስና መጋጨት ስላለባቸው። እሺ ስለዚህ ሲንስ ዘ ቶታል ሊኒየር ሞመንተም ኦፍ ዘት ቦዲ ሪሜይንስ ኮንስታንት፣ ኦኬ ኮንስታንት መሆን ስላለበት ሞመንተም ቢፎር ኮሊዥን የአንዱ ሞመንተም የሞመንተም የዚህኛው ከመጋጨታችሁ በፊት ሲደመር የዚህኛው ከመጋጨታችሁ በፊት ዘን ከተጋጩ በኋላ ይህንኛው ዘን ከተጋጩ በኋላ የዚህኛው ይህ ማለት ከተጋጩ በኋላ ያላቸው እንትን ማለት ነው። ከተጋጩ በኋላ ያለውን ደግሞ እዚህ ጋር ማስቀመጥ እንችላለን። እሺ ዳይሬክሽን ምናልባት ቼንጅ ሊሆን ስለሚችል ቪዋን ኤምዋን ይህንኛው ወደዚህ ወደ ነበርበት ነው የሚሄደው። እሺ ቪቱ ኤም እቱ እንደዚህ ይህንኛው ፒ ነው። ዌር ፒ ማለት ፒ ዋን ፕላስ ፒ ቱ ማለት ነው። ይህኛው ደግሞ ፒ ፕራይም ነው። ፒ ፕራይም ማለት ፒ ዋን ፕራይም ፕላስ ፒ ቱ ፕራይም ማለት ነው። ቢፎር ኮሊዥን አፍተር ኮሊዥን፣ ከመጋጨታችሁ በፊትና ከተጋጩ በኋላ፣ ከመጋጨታችሁ በፊትና ከተጋጩ በኋላ። ስለዚህ ይህን ሪሜንስ ኮንስታንት ስለሆነ ማለት ነው ሞመንተም አፍተር ኮሊዥን ኤንድ ሞመንተም ቢፎር ኮሊዥን ኮንስታንት ስለሆነ ይህን እንሄዳለን። ኦኬ ሞመንተም ቢፎር ኮሊዥን ሲደም እኩል ይሆናል ሞመንተም አፍተር ኮሊዥን። ስለዚህ ሞመንተም ቢፎር ኮሊዥን ማለት ኤም ዋን ቪ ዋን ነው። የዚህኛው ያው እንደምታዩት ማለት ነው ኤም ቱ ቪ ቱ ነው። እዛ ፕራይም ፕራይም አፍተር ኮሊዥን ማለት ነው። ከአፍተር ኮሊዥን በኋላ እንደሱ ከሆነ ተመሳሳይ ተርሞችን እንሰብስባቸው። ይሄ ማለት ይህነኛውንና ይህኛውን ወደ አንድ እናምጣቸው ማለት ነው። እሺ ሁለቱን ወደ አንድ እናምጣቸው። ይህንን ወደዚህ ይህኛው ወደዚህ ስንወስድ ማለት ነው ኤም ዋን ቪዋን ማይነስ ኢቱ ይህንኛው ይሄ ይሆናል። ስለዚህ ወደ አንድ ከሰብስብን በኋላ ይሄ ይመጣለን። ይሄ ከመጣ በኋላ ሲንስ ዘ ኮሊዥን ኢዝ ኢላስቲክ፣ ኢላስቲክ ኮሊዥን ከሆነ ምን ኬኔቲክ ኢነርጂ ማለት ነው ኮንዘርቭድ ነው፣ ኮንዘርቭድ ይሆናል። ኬኔቲክ ኢነርጂ ኮንዘርቭድ ነው ከሆነ ኬኔቲክ ኢነርጂ ኮንዘርቭድ ነው ማለት ኬኔቲክ ኢነርጂ ቢፎር ኮሊዥን እና ኬኔቲክ ኢነርጂ አፍተር ኮሊዥን ምንድን ነው ማለት ነው እንትን ነው እኩል ናቸው። እሺ እኩል ናቸው ማለት ነው። እዚህ ጋር እንዳለው በዛው እያያዛችሁ እሺ፣ በምን በኢላስቲክ ኮሊዥን ጊዜ ኬኔቲክ ኢነርጂ ምንድነው ኮንዘርቭድ ነው። በቃ ሌላ ምንም እንትን አይጠበቅባችሁም። ኢላስቲክ ከሆነ ኬኔቲክ ኢነርጂ ኮንዘርቭድ ነው። ስለዚህ ኬኔቲክ ኢነርጂ ዋን ይሄ ማለት ነው። ዘን ኤር ነው ኬኔቲክ ኢነርጂ ዋን ማለት ይህን ነው። እዛ ይህንን ይህን ነው። ዘን የሚጣፉት እናጣፋና ያው እኩል መሆን ያለባቸው ማለት ነው። እኩል እናደርጋለን። ኤም ዋን ቪ ዋን ስኩዌር ማይነስ ኤም ዋን ቪ ዋን ፕራይም ስኩዌር ነች። እሺ ፕራይም ስኩዌር ነች፣ አደራ ይቺ ፕራይም ነች። ኤም ዋን ቪ ዋን ስኩዌር ማይነስ ኤም ዋን ቪ ዋን ሆል ስኩዌር እኩል ይሆናል። ይህንኛው ወደዚህ አድርገን ስናመጣው ማለት ነው እዚህ ጋር ምን ትቀረኛለች? ያልተሰራች ማለት ነው ፕላስ
ኤም ዋን ማይነስ ነው እዚህ ጋር የምትሆነው ኤም ቱ ቪ ቱ ስኩዌር ማለት ነው። እንደዚህ ትሆናለች። እዚ የጋራ እናወጣለን፣ የጋራ እናወጣለን። ልክ ላይ በሰራ ነው መሰረት ማለት ነው። ይህኛውን አፈለጋችሁ እንዲያምታታችሁ ቪ ፕራይም እያልን የሰራ ነው ማለት ነው። ወይም ደግሞ ቪ ፕራይም የምንለውን እናንተ ትችላላችሁ፣ ሌላ ቫሪያብል ስጡት፣ የተሰ ዩ በሉት። እሺ ዩ ብትሉት ችግር የለውም፣ ዩ ብላችሁ ተጠቀሙት እንዳያምታታችሁ። ስለዚህ ሄድን ሄድና ማለት ነው ይህንን አምጣነ። ስለዚህ ኢኩዌዥን ዋን ላይ ምን አምጥተናል? ይህንን አምጥተናል አይደለ? ኤም ዋን ይህንን አምጥተናል። ኢኩዌዥን ዋን ስሪ ላይ ደግሞ ምን አምጥተናል? ይህን አምጣነ። ኢኩዌዥን ስሪ ላይ ይህንን አመጣነ፣ ኢኩዌዥን ቱ ላይ ይህን አመጣነ። ይኸው አስተያያቸው ኤም ዋን ቪ ዋን ማይነስ እዚህ ጋር ስኩዌር መሆንና አለመሆን ነው። ቪዎቹ ስኩዌር መሆንና አለመሆናቸው ብቻ ነው ልዩነት እንጂ እኩል ናቸው ሁለቱ። ስለዚህ ይህን ማሁን ይህነኛውን በዚህኛው ይህነኛውን ይሄኛውን ማለት ነው በየትኛው በዚህኛው ይሄኛውን ሶሪ ይህንን ማለት ነው በማን እናካፍለዋለን? በዚህ በዚህ እናካፍለዋለን። እሺ ይሄን በየትኛው በዚህኛው እናካፍለዋለን። ስለዚህ እዚህ ጋር እንደሚሆን ዲቫይዲንግ ኢኩዌዥን ስሪ ባይ ዲቫይድ ስናደርገው ማለት ነው እዚህ ጋር አስቀምጥላችሁ እችላለሁ ምን እንደነበረ ኤም ዋን ቪ ዋን ስኩዌር ማይነስ ቪ ዋን ፕራይም ዘ ሆል ስኩዌር እኩል ይሆናል ኤም ቱ ቪ ቱ ፕራይም ዘ ሆል ስኩዌር ማይነስ ቪ ቱ ዘ ሆል ስኩዌር። ይህን ነው ይህንን ቤት ነው የምናካፍለው። ሲካፈል በዚህኛው ማለት ነው በኤም ዋን ቪ ዋን ማይነስ ቪ ዋን ፕራይም እኩል ይሆናል ኤም ቱ ቪ ቱ ፕራይም ማይነስ ቪ ቱ። ይህ በዚህ ይጣፋል፣ ይህ በዚህ ይጣፋል አይደል? ስለዚህ እዚህ ጋር የምንቀርና ቪ ዋን ማይነስ ቪ ፕራይም ኦቨር ቪ ዋን ማይነስ ቪ ፕራይም እኩል ይሆናል ቪ ቱ ቱ ማይነስ ቪ ቱ ቱ ፕራይም እዚህ ጋር አለች ኦቨር ቪ ቱ ፕራይም ማይነስ ቪ ቱ ይኖረና ማለት ነው። ስለዚህ እዚህ ጋር ከሄድን በኋላ ማለት ነው ሪአሬንጅ እናድርገው እና ይህንኛው እቺ ኢኩዌዥን ማለት ነው ሪአሬንጅ አድርገን ማለት ነው የሚቀናነሱትን ቀናስ የሚጠፉትን ማጣፋት ይህንን በዚህ እንደዚህ ክሮስ አድርገን እናጣፈው እንደዚህ እንዳለ ማቀናነስ አይቻልም፣ ማቀናነስ አይቻልም። ስለዚህ እንትን በላቸውና ማለት ነው ሪአሬንጅ እናድርጋቸውና እናቀናንሳቸው። እሺ ስለዚህ ሪአሬንጅ አድርገን ማለት ነው ካቀናነት ነው በኋላ የሚመጣልን ምንድን ነው የሚሆነው? ቪ ዋን ፕላስ ቪ ዋን ፕራይም ቪ ቱ ፕላስ ቪ ቱ ፕራይም እና ይህ ይመጣል። እዛ ሪአሬንጅ እናድርገው ቪ ዋን ማይነስ ቪ ቱ ፕላስ ይህንኛው ይመጣል። ያው ማንተሮፍ ሪአሬንጅ ነው እንትኖቹ ወደዚህ ስትመጣ ኔጌቲቭ ነው የምትሆነው፣ ወደዛ ሲሄድ ኔጌቲቭ ነው የሚሆነው። ይህንኛው ወደዚህ ስትመጣ ኔጌቲቭ ነው የሚሆነው። ስለዚህ ይህ ይመጣልን ነው ምንድን ማድረግ የሚጠበቅብን? ይህን ሪአሬንጅ አደረግን ዘን ይህ ይመጣልን። ስለዚህ ቪው ዋን ፕራይምን ለመፈለግ ኛቱ ለማግኘት ማለት ነው ማልቲፕላይ ኢኩዌዥን ፎር ይሄኛውን ኢኩዌዥን ማለት ነው ባይ ኤም ቱ ኦኬ በኤም ቱ ኤንድ ሰብስትራክት ፍሮም ኢኩዌዥን ዋን። ኢኩዌዥን ዋን ማለት የትኛው ነው? ይህነኛው ከዚህኛው ላይ ማለት ነው። ምን ታደርጋላችሁ? ትቀንሱታላችሁ። ይኸው ይችን ለመፈለግ እሺ፣ እዚሁ ላይ እንዳለ ማለት ነው እንትን አድርጉት እኩል ይሆናል ብላችሁ ወደዛ አሳልፉት እና ማለት ነው እስከ ወስዳችሁ ትተኩታላችሁ። ከኢኩዌዥኗ የት ጋር ነበር? እዚህ ኢኩዌዥኗ ላይ ማለት ነው መተካት ነው። የትኛዋን ነው እየፈለግን ያለን? ይችኛ የት ነው እየፈለግን ያለን?
ችን ነው ወይም ደግሞ እዚሁ ላይ እንዳለ እስኪ አሬንጅ አድርጋችሁ ሞክሩት። ስለዚህ እሱን ተከትላችሁ ስትሄዱ ቪዋን ያ ይሄ ይመጣላችኋል። የሚጠበቅባችሁ ችኛቱ ፓርት ብቻ መያዝ ነው ለእናንተ ችኛቱ ማለት ነው። እዛ ቪቱ ለማግኘት ደግሞ ቪቱ ተጠቅማችሁ ማለት ነው ችን ታገኛላችሁ። ስለዚህ ሁለት ኢኩዌሽኖች አገኛችሁ፣ ሁለት ቤዚክ ኢኩዌሽኖች። እናንተ የሚያስፈልጋችሁ ድራይቡን ግን ቀላል ነው። ድራይቧ ያ ቀላል ነው። ያ ኪኔቲክ ኢነርጂ ማን ነው ሞመንተም ኢነርጂ ሞመንተም ኮንዘርቭ ነው ብላችሁ ሄዳችሁ የሆነ ኢኩዌሽን ታገኛላችሁ። ይሄን አመጣችሁ እዛ ኪኔቲክ ኢለስት ኮሊጅን ስለሆነ ኪኔቲክ ኢነርጂ ኮንዘርቭ ነው ብላችሁ ሄዳችሁ ማለት ነው ታገኛላችሁ ሌላ ኢኩዌሽን። ስለዚህ ሁለቱን ኢኩዌሽኖች ምን ማድረግ ትልቁን በትንሹ ወይም ደግሞ ያው የክብድባቸዋል እንጂ ትንሹን በትልቁ ማካፈል ትችላላችሁ። ግን ትልቁን በትንሹ አካፍላችሁ ማለት ነው። እዛ የሆነ ትንሽ ሪአሬንጅ ሄዳችሁ ትንሽ የሚያደክም ስቴፕ ነው እሱ ጋር ባይ ዲፎልት ይሄ ይመጣላችኋል፣ ይህን ይመጣላችኋል። ስለዚህ ይህንኛው ከመጣላችሁ በኋላ ማለት ነው ይህንንም ሪአሬንጅ ታደርጉታላችሁ። ሪአሬንጅ ካደረጋችሁ በኋላ የሚጠበቅባችሁ ፋይናሎቹ ነው። እሺ ፋይናል እንትኖች መፈለግ ነው። ለምሳሌ በቃ ፋይናሎቹን ነው ፋይናል ቬሎሲቲዎቹ ከአፍተር ኮሊጅን በኋላ ያለው ማለት ነው። እነዚህኞቹ አሉ አይደለ ፕራይሞችን፣ ይችንና ይችን ነው መፈለግ የሚጠበቅባችሁ። እንድታገኙ የሚፈለጉ ሁለቱ ነው፣ ይችንና ይችን ነው። እነዚህ ካገኛችሁ በኋላ በቃ ጭውዮ አለቀ ማለት ነው። ስለዚህ ቪዋን ለማግኘት የመጨረሻውን ኢኩዌሽን ማለት ነው በኤም ቱ ታባዙትና ከመጀመሪያ ላይ ካገኛችሁት ኢኩዌሽን ማለት ነው ሞመንተም ላይ ብላችሁ ስትነሱ ከሰራችሁት ከዛ ላይ ትቀናንሳላችሁ። ስለዚህ ኢኩዌሽን ፎር እዚህ ጋር ኤም ቱ ይኖረዋል ማለት ነው። እዛ ኢኩዌሽን ፎር ላይ ሄዳችሁ ትቀንሱታላችሁ፣ ይሄ ይመጣላችኋል። ዘን ቀጣዩ ቪቱን ለማግኘት ደግሞ መልቲፕላይ ኢኩዌሽን ፎር የመጨረሻው ኢኩዌሽን ያመጣችሁትን ፎር ማለት ነው በኤም ቱ ታባዛላችሁ። ከዛ ላይ ከቅድም ቀንሰን ነበራል፣ አሁን ደግሞ ትደምሩታላችሁ። ትደምሩትና ማለት ነው ቪቱን ታገኛላችሁ። ግን እናንተ ቤዚካሊ የሚያስፈልጋችሁ ማለት ነው ቪ ፋይናል ወይም ቪ ፕራይም። እናንተ ይህንኛውን አፈለጋችሁ ቪ ብላችሁ እኔ ቪ ያልኩትን ደግሞ ዩ አድርጉት። እሺ ዩ አድርጉት እና ይቀልላችኋል። ቪ ፋይናሉ ምን ይመጣላችሁ መሰላችሁ? ኤም1 ማይነስ ኤም2 ባይ ዲፎልት መሸምረት ትችላላችሁ። ዩ1 ኦቨር ኤም1 ፕላስ ኤም2 ታይፕ ኦፍ ኤም1 ኦቨር ኤም1 ፕላስ ኤም2 ያው እንትኑ የጋራ ነው። ዩ2 ይሄ ይመጣላችኋል። ይሄ ፋይናሉ የአንዱ ፋይናሉ ነው። ይህ ሁለት ነው። ምን ይመጣል? ታይስ ኦፍ ኤም1 ዩ1 ኦቨር ኤም1 ፕላስ ኤም2 ሲቀነስ ምን ኤም1 ማይነስ ኤም2 ዩ2 ኦቨር ኤም1 ፕላስ ኤም2 ይመጣላቸዋል። ስለዚህ እነዚህ ሁለቱ ኢኩዌሽኖች መሆኑን መያዝ ነው የሚጠበቅባቸው። አሁን እዚህ ጋር ማሳቸው እኩል ቢሆን ትባላላችሁ፣ ቬሎሲቲያቸው እኩል ቢሆን አፈር ኮሊጅን እዛ አንድ ቬሎሲቲ ቢሆን ምናምን ምናምን እየተባላችሁ ነው የምትሰሩት ማለት ነው። ስለዚህ እነዚህ ነው መያዝ የሚጠበቅባችሁ። ከነዚህ በኋላ እየተካካችሁ መሄድ ነው። ማሳቸው እኩል ቢሆን ይህንን አይነ ሲቀናነ ዜሮ የሆነ ይቀያየረ ማለት ይህነ ዜሮ የሆነ ይህንኛው ስኩዌር ይሆናል። እንደዚህ እያለ ይሄዳል። ስለዚህ አሁን እዚህ ጋር እንትን አለው ፓተርን ነገር መያዝ ትችላላችሁ። የመጀመሪያው ላይ ማለት ነው ምንድን ነው ማስዋና ማስ ትቀናነሳል። እዛ በኋላ በዩዋን ይባዛል። ሁለተኛ ዘን ያው የጋራ ይህነ ኤም1 ፕላስ ኤም2 ለሁለቱም ተመሳሳይ ነው፣ ችግር የለውም። እዚህኛው ላይ ኤም1 በምን ይባዛል? ኤም1 አይደለም ይች ኤም2 ነች። ኤም2 በምን ይባዛል? በዩቱ ቱ ኤም2 ዩቱ ኦቨር ይህንኛው። ስለዚህ የሚጠበቅባችሁ አሁን ኤም1 ማይነስ ኤም2 በዩ1 ሲደመር ቱ ኤም2 ዩቱ ነው። እዚህኛው ላይ ስንመጣ ሪቨርስ ታደረጉና መሀል ያለውን ሳይን ትቀንሱታላችሁ። እሺ ኤም1 ዩ1
ሲቀነስ ኤም1 ማይነስ ኤም2 ዩቲ ይሆናል ማለት ነው። ዛውጭ እንት ያ ስለዚህ እዚህ ጋር ማለት ነው እንደነገርኳችሁ ማስዋን ኩና ማስቱ ሲሆን ምን ይሆናል ቪዋና ቪቱ ማለት ነው። ፋይናል ቪዲዮ ስትጨው አፍተር ኮሌጅ ስለሆነ ምን ጠይቀው ማለት ነው ቪ ኦኬ በቃ ኬዞቹን እናያለን። ስለዚህ እነዚህ እንትኖች እነዚህ ፎርሙላዎች ማለት ነው በሽምደዳ የሚያዙት በድራይቭ የሚያዙት በምንም የሚያዙት እነዚህን ብቻ ያዙ ላይ እነዚህ ፎርሙላዎች ከዛ በኋላ እንቀጥላለን ማለት ነው። ለአሁን እዚህ ጋር ይበቃናል መስለኛል።